ሰላም እንዴት ናችሁ? ዛሬ ቤዚካሊ ኢትዮጵያ ውስጥ በ2017 ቢሰሩ በጣም ፕሮፊቴብል የሆኑ እኔም በተለያየ ጊዜ ሰሯቸው ፕላስ ደግሞ ጓደኞቼን በተለያየ ጊዜ ሰርቷቸው በጣም የተቀየሩባቸውን 5 ሳይድ ሃስሎች ሼር አደርጋችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ታይማችሁን ሴቭ ለማድረግ ያክል ወደ መጀመሪያው ሳይድ ሃስል ወስዳችኋለሁ። ይሄ የመጀመሪያው ሳይድ ቤዚካሊ ስፔሻሊ በአካውንቲንግ እና በቢዝነስ ግራጁዌት ያደርጋችሁ ሰዎች ልትሰሩ የምትችሉት ሳይድ ሃስል ነው። ይሄ የመጀመሪያው ሳይድ ሃስል ቡክ ኪፒንግ እና የአካውንቲንግ ሰርቪሶችን ለተለያዩ ድርጅቶች፣ ለስሞል ኢንተርፕራይዞች፣ ለላርጅ ኢንተርፕራይዞች ደሊቨር በማድረግ ገንዘብ ሜክ ማድረግ ትችላላችሁ። ይሄን ነገር ለማድረግ ምንድን ነው የሚያስፈልገው? የመጀመሪያው የአካውንቲንግ ስኪል ያስፈልጋችኋል። በአካውንቲንግ ግራጁዌት ስላደረጋችሁ ኦልሞስት ስኪሉ ይኖራችኋል ተብሎ ይታሰባል። ኢንኬዝ ግን ስኪሉ ከሌላችሁ ስኪሉን 2 ወር 3 ወር ወስዳችሁ ስኪሉን ዴቨሎፕ ካደረጋችሁ እዛ ነገር ላይ ደግሞ ስፔሻሊ ናውዴይዝ ትልቅ ሰርቲፊኬሽኖች አሉ። በአካውንቲንግ እና ሪሌትድ የሆኑ ኤሪያዎች ላይ የሚሰጡ ሰርቲፊኬሽኖች። እነኛ ሰርቲፊኬሽኖች ከወሰዳችሁ በኋላ ለተለያዩ ስሞል ኢንተርፕራይዝ የቡክ ኪፒንግ ሰርቪስ፣ የአካውንቲንግ ሰርቪስ፣ የታክስ ዲክላሬሽን እና የፋይናንሻል ሪፖርቲንግ ሰርቪስ ደሊቨር በማድረግ ገንዘብ ሜክ ማድረግ ትችላላችሁ። ይህን ግን ለማድረግ ስኪሉን ዴቨሎፕ ካደረጋችሁ በኋላ ስኪሉ እንዳላችሁ እና ለካምፓኒዎች ደሊቨር ማድረግ የምትችሉት እውቀት አለኝ ብላችሁ ካሰባችሁ ሶሻል ሚዲያ ፕሬዘንስ ያስፈልጋቸዋል። ሶሻል ሚዲያ ላይ መሰሯቸውን ሰርቪሶች ደሊቨር ፎር ፍሪ ደሊቨር ማድረግ መቻል አለባችሁ። ምክንያቱም ናውዴይስ አብዛኛው ካምፓኒ እናንተን ሪች አውት ማድረግ የሚችለው ቢዝነስ ካርድ ስለበተናችሁ ወይም ደግሞ ማስታወቂያ ስላሰራችሁ ሳይሆን ሶሻል ሚዲያ ላይ የምታደርጉት አክቲቪቲ ነው። ስለዚህ አክቲቭሊ ሶሻል ሚዲያ ላይ የምሰሯቸውን ስራዎች ፎር ፍሪ ደሊቨር ማድረግ የተለያዩ ኮንቴንቶችን ክሬት በማድረግ ፖስቶችን ክሬት በማድረግ ሶሻል ሚዲያ ላይ ብራንዳችሁን ቢውልድ ካረጋችሁ ከዛም በኋላ የእናንተን ሰርቪስ ሊፈልጉ የሚችሉ ክሊያንቶችን ደግሞ አፕሮች ታደርጋላችሁ ማለት ነው። እነኝን አፕሮች የምታደርጓቸው በጣም ብዙ ቴክኒኮች አሉ ወይም ደግሞ ብዙ ሜቶዶች አሉ። ከእነኝህ የመጀመሪያው ለምሳሌ ሊንክዲን ላይ አሁን በጣም ብዙ ክሊያንትና ሰርቪሱን ደሊቨር የሚያደርጉ ሰዎች የሚገናኙበት ትልቅ ፕላትፎርም ነው። ሊንክዲን ላይ የምትሰሩትን ስራ፣ የእናንተን ባዮ፣ የእናንተን ፖርትፎሊዮ፣ የእናንተን አድሬስ በማስቀመጥ እናንተን ሊፈልጉ የእናንተን ሰርቪስ የሚፈልጉ ሰዎች እነሱም ሪች አውት እንዲያደርጓችሁ እናንተም ደግሞ ሪች አውት ማድረግ ትችላላችሁ። አንደኛው ሜትድ። ሁለተኛ ደግሞ የተለያዩ የኢንዱስትሪ ኢቨንቶች፣ ሴሚናሮች ይካሄዳሉ። ለምሳሌ ከአካውንቲንግ ጋር ወይም ደግሞ ትልቅ ካምፓኒዎች ሚቲንጎችን ኮንዳክት ሲያደርጉ፣ ሴሚናሮችን፣ ወርክሾፖችን ኮንዳክት ሲያደርጉ ያኔ የትሄዱና መታወቅ ማለት ነው። የእናንተ ሰርቪስ ሊፈልጉ ከሚችሉ ሰዎች ጋር አፕሮች ማድረግ። ሌላኛው ሜትድ ዶር ቱ ዶር፣ ቤት ለቤት ወይም ደግሞ እና የእናንተን ሰርቪስ ሊጠቀሙ ይችላሉ የምትሏቸውን ሰዎች ሄዳችሁ እገሌ ይባላለሁ እንደዚህ አይነት ሰርቪስ ነው የምሰጠው፣ ስለዚህ ሰርቪስ ለአንተ ደሊቨር ባደርግልህ ካምፓኒ ላይ እንደዚህ አይነት ሪዛልት ማምጣት ትችላለህ ብላችሁ አፕሮች ማድረግ ትችላላችሁ። ምክንያቱም አብዛኛው ስሞል ቢዝነስ ኢንተርፕራይዝ ኦነር የሆነ ሰው ኢንሃውስ የሆነ አካውንቲንግ ባለሙያ የለውም። ምክንያቱም የሆነ ጊዜ ላይ ሩቲን የሆኑ ትራንዛክሽኖች ላይኖሩ ስለሚችሉ አዘ ኤንድ ኦፍ ዘ ይር ታክሱን ዲክሌር የሚያደርግለት ቡኪንግ ሰርቪሱን ፔሮሉን ምናምን የሚሰራለት ሰው ነው ሊፈልግ የሚችለው። እሱን ደግሞ ለማድረግ ኢንሃውስ የሆነ አካውንቲንግ ባለሙያ ላይፈልግ ይችላል እና የእናንተን ሰርቪስ የመፈለግ ቴንደንሲው በጣም ሀይ ስለሆነ በእንደዚህ አይነት ሜካኒዝም ሰርቪስ ደሊቨር በማድረግ ምንም አይነት ሀውስ ሬንት ሳይኖርባችሁ ቢዝነስ ላይሰንስ ሳይኖራችሁ ገንዘብ ሜክ ማድረግ ትችላላችሁ። እዚህ ጋር ሁሌም ደግሞ መርሳት የለባችሁ ነገር ክሊያንት ካገኛችሁ በኋላ ሰርቪሱን ደሊቨር ማድረግ ከጀመራችሁ በኋላ ኳሊቲ ሰርቪስ ደሊቨር ማድረግ መቻል አለባችሁ። ምክንያቱም አፍተር ኦል ማርኬቲንግ ሄዶ ወርድ ኦፍ ማውዝ ነው የሚሆነው። የሆነን ክሊያንት እናንተ በጣም ሳቲስፋይድ እንዲሆን በእናንተ ሰርቪስ እንዲደሰት ካረጋችሁት ኔክስት ሌላ ክሊያንት ሪፈር ያደርግላችኋል ማለት። ነገር ግን የሆነ ክሊሽ የሆነ ሰርቪስ ከሆነ ደሊቨር የምታደርጉለት ከሆነ ጊዜ በኋላ ያለውን አግሪመንት ራሱ ተርሚት ሊያደርጉ ይችላል። ስለዚህ ሁሌም ኳሊቲ የሆነ ሰርቪስ እንደምትሰጡ ከክሊያንቶች ጋር ያላችሁ ሪሌሽንሽፕ በጣም ዲሴንት እንደሆነ ቼክ ማድረግ መቻል አለባችሁ። ይሄ ሁለተኛው ሳይድ ሃስል ስፔሻሊ በሄልዝ እና በሪሌትድ ፕሮፌሽን ግራጁዌት ያደረጋችሁ በነርሲንግ፣ በሚድዋይፈሪ፣ በሜዲሲን እና በአዘር ሄልኬር ፊልዶች ግራጁዌት ያደረጋችሁ ሰዎች ልትሰሩ የምትችሉት ሳይድ ሃስል ሆም ቤዝድ ሄልዝ ኬር ደሊቨር ማድረግ ትችላላችሁ። ቤት ለቤት የፔሽንቶቹን ወይም ደግሞ የእናንተን ሰርቪስ ሊጠቀሙ የሚችሉ ሰዎችን ኬር ማድረግ ማለት ነው። ይሄ እንዴት ነው የሚደረገው? ይህን ባይዞ እኔ ጓደኛዬ በጣም ሰርቶት በጣም ተቀይሮበታል እና እንዴት እንደሆነ ሼር አደርጋችኋለሁ። ስለዚህ ስኪሉ ካላችሁ አፍተር ኦል ግራጁዌት ስታደርጉ ስኪሉ ይኖራችኋል። በነርሲንግ ግራጁዌት ያደረገ ሰው ወይም በሜዲሲን ግራጁዌት ያደረገ ሰው እዛ ኤሪያ ላይ ስኪሉ ይኖራል ተብሎ ይታሰባል። ኦልሬዲ ስኪሉ ይኖራል ባይ ዲፎልት። ስኪሉ ካላችሁ እናንተ
ምን አይነት ሰርቪስ ነው እኔ መስጠት ያለብኝ የሚለውን ነገር ዲፋይን ማድረግ አለባችሁ። ለምሳሌ ሜዲኬሽን ማኔጅመንት ነው፣ የካውንስሊንግ ሰርቪስ ነው፣ ምን አይነት ሰርቪስ ነው የምሰጠው? የፊዚዮቴራፒ ሰርቪስ ነው፣ ምን አይነት ሰርቪስ ነው የምሰጠው የሚለውን ነገር ዲፋይን ታደርጋላችሁ። ፕላስ ደግሞ ይህን ሰርቪስ በምን ያክል ቫሊዩ ወይም በምን ያክል ፕራይስ ደሊቨር ባደረገው ያዋጣኛል የሚለውን ነገር ዲፋይን ካደረጋችሁ በኋላ ዜን ቢዝነስ ፕላን ዴቨሎፕ ታደርጋላችሁ። ቢዝነስ ፕላን ላይ ለምሳሌ እናንተ ሰርቪስ ሊጠቀም የሚችል ሰው ማን ነው? የት አካባቢ ነው እነኝን ክሊያንቶች ላገኛቸው የምችለው? ማርኬቲንግ ስትራቴጂ ምን ይመስላል? እንዴት ነው ስኬሌብል ማድረግ የምችለው? ኤክስፓንድ ማድረግ የምችለው የምሰጠውን ሰርቪስ የሚለውን ነገር በደንብ ዲፋይን ካደረጋችሁ በኋላ ቅድም እንዳልኳችሁ ሶሻል ሚዲያ ላይ አክቲቭሊ ኢንጌጅድ መሆን መቻል አለባችሁ። ፎር ፍሪ የሆኑ ኮንቴንቶችን ደሊቨር ማድረግ እንደ ለምሳሌ ይሄ እንደዚህ አይነት ምልክት ካለባቸው እንደዚህ አይነት ነገር ሊሆን ስለሚችል ኤግዛምፕል ነው ብላችሁ ሐኪም ቤት ሄዳችሁ ቼክ ብትደረጉ፣ መድኃኒት ወስዱ፣ እነዚህ ነገሮች ቼክ ማድረግ መቻል አለባችሁ። በቃ እንደዚህ አይነት ነገሮችን ማለት ነው። ፎር ፍሪ ደሊቨር የምታደርጉ ከሆነ አንደኛ ትረስታችሁን ቢውልድ እያደረጋችሁ ነው የምትሄዱት። ስለዚህ ሶሻል ሚዲያ ፕሬዘንስ ያስፈልጋችኋል። ሶሻል ሚዲያ ፕሬዘንስ አላችሁ ማለት ብራንዳችሁን ቢውልድ እያደረጋችሁ ነው እየሄዳችሁ ያላችሁት። ዜን ይህን ካደረጋችሁ በኋላ የእናንተን ሰርቪስ የሚፈልጉ ክሊያንቶችን ወይም ደግሞ ፔሽንቶቹ ነሰሰሪ ፔሽንት ላይሆኑ ይችላሉ አፕሮች ታደርጋላችሁ ማለት ነው። ይህን አፕሮች የምታደርጉበት ሜካኒዝም በጣም ብዙ ሜካኒዝሞች አሉ። አንደኛው ሆስፒታሎች ላይ ሂዳችሁ ታካሚዎችን ታገኛላችሁ። እነኛን ታካሚዎች እኔ እንደዚህ አይነት ሰርቪስ ሰጣችኋለሁ፣ ቤታችሁ ድረስ መጥቼ ለምሳሌ ሜዲኬሽን ማኔጅ ማድረግ ከሆነ እናንተ የምትሰጡት ፕራዮሪቲ የምትሰጡት ሰርቪስ መድኃኒት እየመጣው ቤታችሁ ውስጥ ልሰጣችሁ እችላለሁ። ውንድ ኬር ካላችሁ ውንድ ኬር ልሰራላችሁ እችላለሁ። ፊዚዮቴራፒ ሰርቪስ ልሰራላችሁ እችላለሁ። ይህን ሰርቪሳችሁን ፒች ታደርጋላችሁ ማለት ነው። ሁለተኛ ቢዝነስ ካርድ ፕሪንት አድርጋችሁ የተለያዩ ሆስፒታሎች ያላሉ ታካሚዎች መበተን። ሶስተኛ ሶሻል ሚዲያ ላይ ቅድም እንዳልኳችሁ በደንብ ኢንጌጅ ማድረግ ማለት ነው። ይህን ካረጋችሁ የምትፈልጓቸውን ክሊያንቶች ማግኘት ትችላላችሁ። ዜን ይህን ካረጋችሁ በኋላ ሌላ ተጨማሪ የተለያዩ ፍሪ ሰርቪሶች ራሱ ፎር ፍሪ የሆነ ጊዜ ላይ ደሊቨር ብታረጉ ሰር ብታረጉ በዛው የምትፈልጓቸውን ከስተመሮች የማግኘት ፕሮባቢሊቲያችሁ በጣም ሀይ ይሆናል ማለት ነው። የሆነ ቦታ ሄዳችሁ ቢፒያቸውን ወይም ደግሞ ቫይታል ሳይናቸውን ሞኒተር ብታረጉላቸው ፎር ፍሪ የደም ግፊት ምናምን ብትለኩ በየሰፈሩ ሄዳችሁ ብትለኩ በዛው የራሳችሁን ብራንድ ቢውልድ እያረጋችሁ ነው የምትሄዱት ማለት ነው። ይህን ካረጋችሁ ፋይናሊ ቅድም እንዳልኳችሁ ኳሊቲ ሰርቪስ እዚህ ጋር በጣም ማተር ያደርጋል። ምክንያቱም ሕክምና ለፕሮፊት ማክሲማይዜሽን የሚሰራ ነገር አይደለም። ፕሮፊታችሁን ብቻ አስባችሁ ከሆነ የምትሄዱት አንደኛ ሞራልም አይደለም፣ ሞራሊቲ ዋይዝም አያስኬድም። ሁለተኛ ደግሞ አፍተር ኦል የሰው ህይወት ላይ ነው የተጫወታችሁ ያላችሁትና በደንብ ይህን ኳሊቲ ሰርቪስ ደሊቨር እንደምታደርጉ በጣም ክሊያንቶች ላይ የሆነ ኢምፓክት ለማምጣት እንደምትሰሩ እርግጠኛ መሆን መቻል አለባችሁ። ምክንያቱም አንድ ሰው ገንዘቡን ኢንቨስት አድርጎ ራሱን ህይወት አሳልፎ ሰጣችሁ ማለት እናንተ በደንብ ትረስት አድርጓችኋል ማለት ነው። ስለዚህ የምትሰሩት ሰርቪስ ያ ክሊያንት ላይ የሚያመጣው ኢምፓክት በጣም ጥሩ እስከሆነ ድረስ እናንተ ማስታወቂያ ሳትሰሩ ክሊያንቶቹ ወይም ፔሽንቶቹ እርስ በርሳቸው ሪፈር እየተደራረጉ የምትፈልጉትን ያክል ከስተመር ቤዝ ይዛችሁ ምንም አይነት ቢዝነስ ላይሰንስ አያስፈልጋችሁ። ቢዝነስ ላይሰንስን ኦልሬዲ ይዛችሁ መስራት ትችላላችሁ። ግን ኢንኬዝ ኢንዲቪጁዋሊ ከሆነ ኦፕሬት የምታደርጉት ምንም አይነት ቢዝነስ ላይሰንስ አያስፈልጋችሁ። ኦፊስ ሳትከራዩ ቤት ለቤት እየሄዳችሁ ገንዘብ ሜክ ማድረግ ትችላላችሁ። እዚህ ጋር እንዲሁም ባይዜ ስቶሪ አለኝ። የሆነ ጓደኛ ነበረ ሆስፒታል ውስጥ ነበር የሚሰራ። ኦልሞስት 5 ዓመት አካባቢ ሰርቷል። ሂ ዋዝ ፊዚሽያን ሐኪም ነው እና ሳትስፋይድ አይደለም በሚያገኘው ገቢ። ከዛም በኋላ ምንድነው ያሰበው እንደ ጓደኞቹ ትልልቅ ክሊኒኮች ነው ሆስፒታል ለመክፈት የሆነ ያክል አመት ኮንሱም ከማድረግ ብሎ በቃ ሆም ኬር ሰርቪስ ነው ጀመረ። የተወሰነ 2-3 ነርሶችን ቀጠረ። ከዛም በኋላ ጀመረው የተለያዩ ቢዝነስ ካርዶችን ፕሪንት በማድረግ ሆስፒታሎች ላይ ለሚያውቃቸው ሰዎች በተነ። ከዛም በኋላ በጣም ከስተመር ቤዙ በጣም ሰፍቶ ብዙ ክሊያንቶችን ይዞ ነበር ሰርቭ ያደረገ ነበር። አሁን ላይ እንዲሁም የራሱ የሆነ ሆስፒታል የራሱ የሆነ ክሊኒኮች አሉት። በጣም ላይፉን ትራንስፎርም ማድረግ ይችላል። ይህን ግን ማድረግ የቻለው በደንብ ሰርቪሱ ላይ በደንብ ስለሰራ፣ ከስተመሮችን ሳትስፋይድ ለማድረግ በደንብ ስለሰራ፣ ኳሊቲ ሰርቪስ ደሊቨር ስላደረገ ነው ማለት ነው። ሶስተኛው ደግሞ ስፔሻሊ ማርኬቲንግ ላይ እና ቢዝነስ ላይ ኤክስፖዠር ያላቸው ሰዎች ማርኬቲንግ ሴልስ አይነት ስራ ደስ የሚላቸውና ወደ ዲጂታል ፕላትፎርሞች በመምጣት መስራት የምትችሉት ስራ ነው። ይህ ሳይድ አስል ዲጂታል ማርኬቲንግ ነው። ስለ ዲጂታል ማርኬቲንግ ብዙ ቦታ ሰምታችኋል ብዬ አስባለሁ። ሶሻል ሚዲያ ማርኬቲንግ፣ ዲጂታል ማርኬቲንግ የዘመኑ ስራ ሆኗል እና ይሄ የሆነበት ምክንያት አሁን ላይ ናውዴስ ስፔሻሊ አብዛኛው ካምፓኒ ሶሻል ሚዲያ ፕሬዘንስ ይፈልጋል።
ምክንያቱም እንደ ድሮ ግድንግድ የሆነ ባነር ስለሰቀልን ቲቪ ላይ ስላስተዋወቀን ምንፈልጋቸውን ከስተመሮች ማግኘት አንችልም። ምክንያቱም አብዛኛው የዛን ካምፓኒ ፕሮዳክት ወይም ሰርቪስ ሊገዛ የሚችል ሰው ያለው ሶሻል ሚዲያ ላይ ነው። ስለዚህ ሁሉም ካምፓኒ ማስታወቂያ ሶሻል ሚዲያ ላይ እንዲሰራለት ይፈልጋል። ስለዚህ እናንተ የማርኬቲንግ ስትራቴጂ እንዴት ነው ማርኬት የሚደረገው፣ እንዴት ነው ሴልስ ፐርፎርም የሚደረገው፣ ሶሻል ሚዲያ ላይ ደግሞ ኤክስፖዠር ካላችሁ ዲጂታል ማርኬተር ወይም ደግሞ ሶሻል ሚዲያ ማናጀር በመሆን ገንዘብ ሜክ ማድረግ ይችላላችሁ። ይህንም ለመስራት ኦፊስ መከራየት አይጠበቅባችሁ። ያን ያክል በጣም ብዙ ሰራተኛ ላያስፈልጋችሁ ይችላል። ብዙ ኢንቨስትመንትም አይፈልግም። ይህን ለማድረግ የሚያስፈልገው የመጀመሪያ ዲጂታል ፕላትፎርሞች ላይ ቤዚክ የሆነ አንደርስታንዲንግ ያስፈልጋችኋል። ለምሳሌ ፌስቡክ ላይ፣ ኢንስታግራም ላይ፣ ቲክቶክ ላይ ከተቻለ ደግሞ ሊንክዲን ላይ ቤዚክ የሆነ አንደርስታንዲንግ ሊኖራችሁ ይገባል። ዜን አንደርስታንዲንጉን ዴቨሎፕ ካደረጋችሁ በኋላ ለማን ነው ሰርቪሱን ደሊቨር ማድረገው የሚለውን ነገር ዲጂታል ማድረግ መቻል አለባችሁ። መቼስ ለሁሉም ካምፓኒ እናንተ የዲጂታል ማርኬቲንግ ሰርቪስ አትሰጡም። እኔ የሚሰጠውኝ ሰርቪስ ለማን ነው? ለጂም ነው? ለሆስፒታሎች ነው? ለኢንዱስትሪዎች ነው? ለማን ነው የሚለው ነገር ዲፋይን ማድረግ መቻል አለባችሁ። ኒሽ ዳውን ታደርጋላችሁ ማለት ነው። ኒሽ ዳውን ካደረጋችሁ በኋላ ቤዚካሊ ስኪሉ ያስፈልጋችኋል። ታንጂብል የሆነ ስኪል ያስፈልጋችኋል። ለምሳሌ ዲጂታል ማርኬቲንግ ሲባል የሆነ ፎቶዎችን ካፕቹር አድርጎ ፖስት ማድረግ ምናምን ብቻ አይደለም። ለዛ ካምፓኒ ወይም ለዛ ድርጅት ማርኬቲንግ ስትራቴጂ ዴቨሎፕ የምታደርጉት እናንተ ናችሁ። አናሊቲክሱን ቼክ የምታደርጉት እናንተ ናችሁ። እንዴት ነው ከኦዲየንሶቹ ጋር እንጌጅ እያደረገ ያለው የሚለው ነገር ቼክ የምታደርጉት እናንተ ናችሁ። ስለዚህ ቤዚክ የሆነ የዲጂታል ማርኬቲንግ ስኪል ያስፈልጋችኋል። ይህን ዴቨሎፕ ካደረጋችሁ በኋላ ኖርማሊ ሶሻል ሚዲያ ፕላትፎርሞችን ክሬት አድርጋችሁ ራሳችሁን ሶሻል ሚዲያ ላይ ኢንከሬጅ ማለት ነው። ፋይናሊ አንዳንዴ ደግሞ የእናንተ ታርጌት ከስተመሮች ወይም ኦዲየንሳችሁ ይኖራል ብላችሁ የምታስቧቸውን የተለያዩ ሴሚናሮችን፣ ወርክሾፖችን አቴንድ በማድረግ ክላይንቶችን ታገኛላችሁ። ፕላስ ደግሞ የተለያዩ የፍሪላንስ ፕላትፎርሞች አሉ። ልክ እንደነ ፋይበር፣ ልክ እንደ ፍሪላንሰር አይነት ፕላትፎርሞች ላይ የምትፈልጓቸውን ክላይንቶች አፕሮች በማድረግ ፕላስ ደግሞ ሶሻል ሚዲያ ላይ ዴም በማድረግ የምትፈልጓቸውን ክላይንቶች አፕሮች በማድረግ የሶሻል ሚዲያ ሰርቪስ ደሊቨር በማድረግ ገንዘብ ሜክ ማድረግ ትችላላችሁ። ስፔሻሊ አራተኛው ሳይድ ሀስል ለክሬቲቭ ጋይስ ነው። በጣም ክሬቲቪቲ ላይ በደንብ ጎበዝ ለሆኑ ሰዎች፣ ረጅም ጊዜ ቁጭ ብለው ኮምፒውተር ላይ የተለያዩ ኮንቴንቶችን ክሬት የማድረግ ስኪል ያላቸው ሰዎች ቪዲዮ ኤዲተር በመሆን ገንዘብ ሜክ ማድረግ ይቻላል። ናዊዴስ አብዛኛው ሰው ኮንቴንት ክሬተር እየሆነ ነው። ቀደምም ደግሞ ስለ ሶሻል ሚዲያ ማርኬቲንግ እያወራችሁ ነበር። ሶሻል ሚዲያ ማርኬቲንግ ለመስራት ቪዲዮዎች ያስፈልጋሉ። ስለዚህ ናዊዴስ በጣም የቪዲዮ ኤዲተር ዲማንድ ያለበት ታይም ላይ ያለ ነው። ስለዚህ ጎበዝ የሆነው የቪዲዮ ኤዲተር በመሆን ገንዘብ ማድረግ ትችላላችሁ። ይህን ነገር ለማድረግ መጀመሪያ ላይ ስኪሉ ይኖራችሁ ይገባል። የተለያዩ ለቪዲዮ ኤዲቲንግ የምንጠቀማቸው የተለያዩ ቱሎች አሉ። እነኛን ቱሎች በደንብ ማወቅ፣ በደንብ መረዳት ማለት ነው። ዜን ኒሽ ዳውን ማድረግ። ለማን ነው ይህን የቪዲዮ ኤዲቲንግ ሰርቪስ ምሰጠው? ለኮንቴንት ክሬተሮች ነው? ሶሻል ሚዲያ ማኔጅመንት ላይ ለሚሰሩ ሰዎች ነው? ለማን ነው የሚለውን ነገር በደንብ ዲፋይን ማድረግ። ከዛ ፖርትፎሊዮአችሁን ክሬት ማድረግ። ፖርትፎሊዮ ኢንሴንስ የሰራችኋቸው በጣም ኳሊቲ ያላቸው ለእናንተ እንደ ማርኬቲንግ የሚያገለግሏቸው ኮንቴንቶች ያስፈልጓቸዋል። ለምሳሌ እኔን አንድ ቪዲዮ ኤዲተር አፕሮች ማድረግ ሲፈልግ እገሌ ይባላለሁ፣ እንደዚህ አይነት ቪዲዮዎች ሰርቻለሁ፣ ሳምፕል የሰራኋቸው ቪዲዮዎች እነኚህ ናቸው፣ ያንተን ቪዲዮ በእንደዚህ ኢምፕሩቭ ላደርግልህ እችላለሁ። ፖርትፎሊዮ ያስፈልጋል ማለት ነው። ዘይን ቅድም እንዳልኳችሁ ራሳችሁን ማርኬት ማድረግ፣ ሶሻል ሚዲያ ላይ በደንብ ራሳችሁን ፕሮሞት ማድረግ፣ ፋይናሊ ክላይንቶችን አፕሮች ማድረግ። ክላይንቶችን አፕሮች ለማድረግ ለቪዲዮ ኤዲቲንግ ሰርቪስ ሊንክዲን ላይ ሊሆን ይችላል፣ ፕላስ ፌስቡክ ላይ የተለያዩ ሶሻል ሚዲያ ፕላትፎርሞች ላይ የምትፈልጓቸውን ክላይንቶች ልታገኙ ትችላላችሁ፣ የምትፈልጓቸውን ከስተመሮች። ለምሳሌ እኔ አሁን ቪዲዮ ኤዲተር እፈልጋለሁ። ስለዚህ ለእኔ አሁን ቪዲዮ ኤዲቲንግ ሰርቪስ መስጠት የሚፈልግ ሰው እኔን በተለያየ ሚስ ማግኘት ይችላል። ሶሻል ሚዲያ ፕላትፎርሞች ላይ ገብቶ የኔን አድሬስ ያገኛል። ዘይን እገሌ ይባላለሁ፣ ቅድም ያልኳችሁ ቪዲዮ ኤዲቲንግ ሰርቪስ ልሰራልህ እችላለሁ ብሎ አፕሮች ቢያደርገኝ እፈልጋለሁ ማለት ነው። ልክ እንደዚህ በማድረግ የ5፣ 6 እና ከዛም በላይ የሆኑ ክላይንቶችን ይዛችሁ ከቤታችሁ ናችሁ የቪዲዮ ኤዲቲንግ ሰርቪስ በመስጠት ገንዘብ ሜክ ማድረግ ትችላላችሁ። እዚህ ጋር ግን ሁሌም ኖቲስ ማድረግ ያለባችሁ ነገር አንደኛ በጣም ኳሊቲ ሰርቪስ ደሊቨር ማድረግ አለባችሁ። ኳሊፋይድ መሆን አለባችሁ። አሁን በጣም አብዛኛው ማርኬት ላይ ያለው ቪዲዮ ኤዲተር ክሊሽ የሆነ ኮንቴንት ነው የሚሰራው። በቃ የተወሰነ ገጣጥሞ የሆነ ትራንዚሽን ስለተጠቀመ ኢፌክቶች ስለተጠቀመ ቪዲዮ ኤዲተር የሆነ ይመስለዋል። እና በደንብ የምትሰሩት ሰርቪስ የምታረጉት ኤዲት የምታረጓቸው ቪዲዮዎች አሪፍ የሆኑ መሆን መቻል አለባቸው ማለት ነው። ሌላ ኮንቲኒየስሊ ያሉ ትሬንዶችን እየተከተላችሁ መሄድ መቻል አለባችሁ ማለት ነው። እሺ የመጨረሻው ሳይድ ሀስል ለዚህ ኮንቴንት የመጨረሻው ሳይድ ሀስል ቨርቹዋል አሲስታንት።
ይሄ ደግሞ ስፔሻሊ የአድሚኒስትሬቲቭ ታስክ የሆኑ ታስኮችን ማኔጅ የማድረግ ኦርጋናይዝ የማድረግ ስኬጁሎችን አፖይንት የማድረግ ስኪል ያላችሁ ሰዎች ልትሰሩት የሚችሉ ሰርቪስ ነው፣ ወይም ደግሞ ደሊቨር ማድረግ የሚችሉ ሰርቪስ ነው። ይህ ሰርቪስ ናውዴይስ አብዛኛው ካምፓኒ ስኬጁል የሚያደርግለት፣ ኢሜይል ምናምን ማኔጅ የሚያደርግለት፣ ከስተመር ሰፖርት የሚያደርግለት፣ የተለያዩ ኮንቨርሴሽኖችን እሱን ወክሎ ማኔጅ የሚያደርግለት ሰው ይፈልጋል። ዳታ ኢንተር የሚያደርግለት፣ ዳታውን አናላይዝ የሚያደርግለት አሲስታንት ይፈልጋል። ስለዚህ እንደዚህ አይነት ስኪል ያላችሁ ሰዎች ዳታ ኢንትሪ ላይ፣ ኢሜይል ማኔጅመንት ላይ፣ ኦፊስ ማኔጅመንት ላይ ስኪል ያላችሁ ሰዎች ከቤታችሁ ናችሁ ለተለያዩ ካምፓኒዎች የቨርቹዋል አሲስታንት ሰርቪስ ደሊቨር በማድረግ ገንዘብ ሜክ ማድረግ ትችላላችሁ። ይህን ነገር ለማድረግ ምንድነው የሚያስፈልገው? የመጀመሪያው ስለ ቨርቹዋል አሲስታንት ቤዚክ የሆነ አንደርስታንዲንግ ሊኖራችሁ ይገባል። ምንድን ነው የምሰራው፣ ፕላስ ደግሞ ለማን ነው ይህን ሰርቪስ ደሊቨር ላደረግ የምችለው፣ ፕላስ ስኬሌብል ነው ያድጋል ይህን ነገር የሚለውን ነገር በደንብ አንደርስታንድ ማድረግ መቻል አለባችሁ። እንደ ሂንት ያክል አንድ ቨርቹዋል አሲስታንት ሊሰራቸው የሚችላቸው ስራዎች አንደኛ ኢሜይል ማኔጅመንት፣ ስኬጁሊንግ፣ ዳታ ኢንትሪ እና ከስተመር ሳፖርት እነኚህ ቤዚኮች ናቸው። አንድ ቨርቹዋል አሲስታንት ከቤቱ ሆኖ የሆነን ካምፓኒ ወይም የሆነን ኦፊስ ማኔጅ ለማድረግ መከተል ያለበት ማድረግ ያለባቸው ታስኮች ናቸው። ይህን ካረጋችሁ ያው ስኪሉ ያስፈልጋችኋል። ስኪሉን ዴቨሎፕ አድርጋችኋል። ከዛም በኋላ ራሳችሁን ማርኬት ታደርጋላችሁ። ቅድም እንዳልኳችሁ ይባዜ ማርኬቲንግ ዮርሰልፍ በጣም ቤዚክ ነው። እያንዳንዱ ነገር ላይ አሁን ላይ ሶሻል ሚዲያ ላይ ራሱን ኤግዚስት ያላደረገ ፕሬዘንት ያላደረገ ኢንዲቪጁዋልም ሊሆን ይችላል ካምፓኒ ሰስቴን የማድረግ ቴንደንሲው በጣም ሎው ነው። ምክንያቱም ሶሻል ሚዲያ ላይ አይቶ እናንተ የምትሰሩትን ስራ አይቶ ነው የሆነ ሰው አፕሮች ሊያደርጋችሁ እናንተ ላይ ትረስት ቢውል ሊያደርግ የሚችለው። ስለዚህ ራሳችሁን ሶሻል ሚዲያ ላይ በደንብ ኢንከሬጅ ማድረግ መቻል አለባችሁ። ይህን ካደረጋችሁ ክላይንቶቻችሁን በተለያየ ሚስ ማግኘት ትችላላችሁ። አንደኛ ሊንክዲን ላይ ቼክ ማድረግ። አብዛኛው ካምፓኒ ኦነር ትልቅ ኤክስኪዩቲቭ ሌቭል ላይ ያለ ኢንዲቪዥዋል ሊንክዲን ላይ የራሱ የሆነ አካውንት አለው። ስለዚህ ያንን ኢንዲቪዥዋል እኔ የገሌ ባላለሁ እንደዚህ አይነት ሰርቪሶችን ነው የምሰራው፣ ሪሞትሊ ያንተን ሰርቪስ ያንተን ኦፊስ ማኔጅ ላደርግልህ እችላለሁ። ትስማማላችሁ? ጊዜን ፊዚካሊ ተገናኝታችሁ እናንተን እሱ ቢቀጥራችሁ ምን አይነት ኢምፕሩቭመንት እንደሚያገኝ ፒች ታደርጉለታላችሁ። ከዛ ትስማማላችሁ። ፋይናሊ ኳሊቲ የሆነ ሰርቪስ ኳሊቲ የሆነ ወርክ ደሊቨር በማድረግ የእናንተ ሬፒቴሽን ጨምራችሁ በአንድ ጊዜ ለ5-6 እና ከዛም በላይ ለሆኑ ክላይንቶች ሪሞትሊ ከቤታችሁ ኢንተርኔትንና ፒሲያችሁን በመጠቀም ገንዘብ ሜክ ማድረግ ትችላላችሁ ማለት ነው። ስለዚህ ተመልካቾቼ ለዛሬ ያቀረብኩላችሁ በ2017 ብትሰሯቸው በጣም ትርፋማ የሆኑ 5 ሳይድ ሃስሎች እነኝን ይመስላሉ። ልክ እንደዚህ አይነት ኤጁኬሽናል ኮንቴንቶችን ደሊቨር እናደርግላችሁ። ከተመቻችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ ሁኑ።